ኢትዮጵያ በእንስሳት ሀብት ቀዳሚ ከሚባሉ ሀገራት የምትመደብ ቢሆንም ከዘርፉ ብዙም ተጠቃሚ አይደለችም። በእንስሳት ጤና አመጋገብ አያያዝ እንዲሁም በገበያ ትስስርና የእሴት ሰንሰለት ዙሪያ ችግሮች እንዳሉ በተደጋጋሚ ሲነገር ቆይቷል። የተለያዩ የቅርብ ጊዜ ጥናቶች እንደሚያመላክቱት በኢትዮጵያ የዶሮ ብዛት 57 ሚሊዮን እንደሚደርስ ይገመታል። ከነዚህ ውስጥ 34.26 በመቶ እንቁላል ጣይ ዶሮዎች ሲሆኑ 32.86 በመቶ ደግሞ ጫጩቶች እንዲሁም 6.47 በመቶ ደግሞ የቄብ ዶሮዎች እንደሚሆኑ ይገመታል። ዝርያን በተመለከተ 78.8 በመቶ የሀገር በቀል ሲሆን 12.02 በመቶ ድብልቅና 9.11 በመቶ ደግሞ የውጪ ዝርያ ያላቸው ናቸው። ሆኖም በነፍስ ወከፍ የዶሮና የዶሮ ምርት ፍጆታ በዓለም ዝቅተኛ ደረጃ ላይ ትገኛለች። እያደገ የመጣው የእንስሳት ተዋጽኦ ፍላጎት አርብቶ አደሮች የእንስሳት ሀብታቸውን እንዲያሳድጉ፣ ምርታማነትን እንዲያሳድጉና ከእንስሳቶቻቸውም ተጠቃሚ እንዲሆኑ እያደረገ ይገኛል። ሆኖም በኢትዮጵያ የሀገር ውስጥ አምራቾች አቅም እያደገ ቢሆንም አሁንም ግን በቂ አይደለም። ስለሆነም ሌሎች የሚመለከታቸው ባለድርሻዎችና ባለሀብቶችን ማሳተፍ ያስፈልጋል። መንግስት በ10 ዓመት የልማት እቅዱ የወተት ምርትን ወደ 11.8 ቢሊዮን ሊትር፣ የስጋ ምርትን ደግሞ ወደ 1.7 ሚሊዮን ቶን፣ እንቁላልን 5.5 ቢሊዮን እንዲሁም የዶሮ ስጋ ምርትን ከ106,000 ቶን በላይ ለማድረስ እቅድ አስቀምጦ እየተንቀሳቀሰ ነው። ይህንን የልማት እቅድ ለማሳካት ከፍተኛ ትኩረት ተሰጥቶ በተለያዩ የአገሪቱ አካባቢዎች ሰፋፊ ስራዎች እየተከናወኑ ይገኛሉ። በሐረሪ ክልልም ይህንኑ ሀገራዊ የልማት እቅድና የልማት ትሩፋት ፕሮግራምን ግቡ እንዲመታ ከመቼውም ጊዜ በላይ ከፍተኛ እርብርብ እየተደረገ ይገኛል። በክልሉ ግብርና ቢሮ ስር የሚገኘውና በተለምዶ አራተኛ አካባቢ የሚገኙ የዶሮ እርባታ ማዕከል ከተቋቋመበት ጊዜ ጀምሮ የተለያዩ ዝርያ ያላቸውን ዶሮዎች በማባዛት ለአርሶ አደሩ እያከፋፈለ ይገኛል። በዚህ ማዕከልም በየአስር ቀናት ልዩነት ከ3000 በላይ የዶሮ ጫጩቶች እየተመረቱ በተለያዩ የክልሉ ወረዳዎች ለሚገኙ አርሶ አደሮችና በዘርፉ ለተሰማሩ ግለሰቦች ተደራሽ እየተደረገ ይገኛል። ስሜ ሄለን ወንድሙ ይባላል። የማዕከሉ ኃላፊ ነኝ። ማዕከሉ ስራ የጀመረው 2007 ኢንኩቤተርና ምንቱን ሌሎችን ተጨማሪ ብሎኮችን ጨምሮ ስራ ጀምሯል። ነገር ግን ከ2013 ጀምሮ ከሌማት ትሩፋቱ ጋር ተያይዞ የሌማት ትሩፋትን ፕሮግራም ለማሳካት በስፋት እየተንቀሳቀሰ ያለው በዚህ 2 ዓመት ውስጥ ነው እና ያለንም ብሪድ ዱዋል ፐርፐዞች ናቸው። የኮኮክ ብሪድ እንደምታየው ጠመር ጠቀሜታ ያላቸው በሽታ መቋቋም የሚችሉ አርሶ አደሩ ጋር በቀላሉ ገብተው በስካቪንግ ሲስተም መርባት የሚችሉ ብሪዶችን ያዝ ነው። አዎ፣ ካሉን ፓረንት ስቶኮች ፈርታይል ኤጎችን ሰብስበን ባለን የኢንኩቤተር ማሽን አስፈልፍለን እዚሁ ተፈልፍሎ እዚሁ ወደ ማሳደጊያ ክፍል ገብቶ ተገቢ የሆነውን ክትባት ከወሰዱ በኋላ የ45 ቀን ጫጩት ሲደርሱ ወደ አርሶ አደር ይሰራጫሉ ማለት ነው። ከመጃ አብዲ ሀሰን ሙሳ እንጃማ ኦገሳ ማሽናቲ ልኮ አስራ ባፍኔ መጣፍ ወነጎን አንጋጉያ ፍተሚሻኒ አማ እስከ ጉያ ተከራ አንገ ጉያ ቆደ ሰደቲ ከን ኢንኩቤተር ከዚ ተራ እርገዚ ቦደ ጉያ ቆደ ሰደቲ። ስሜ አብዲ ሀሰን ሙሳ ይባላል። የማሽን ባለሙያ ነኝ። ይህ ማሽን የእንቁላል ማስፈልፈያ ማሽን ነው። ጫጩቶችን እዚህ እናስፈለፍላለን። ትንሽ አቆይተን ደግሞ ለህብረተሰቡ እናከፋፍላለን። ከዛ በፊት ግን እዚህ ማሽን ውስጥ ለ18 ቀናት ይቆያሉ። ከዛ በኋላ ምርታማ የሆነውንና ያልሆነውን የመለየት ስራ እንሰራለን ማለት ነው። በአጠቃላይ የማሽኑ መያዝ አቅም 10338 ሲሆን በየአስር ቀን ልዩነት ከ3000 በላይ የዶሮ ጫጩቶችን በዚህ ማሽን አምርተን እናወጣለን።
ማዕከሉ ከፍተኛ ትኩረት በመስጠት የተለያዩ የዶሮ ዝርያዎችን ለአርሶ አደሩ በማቅረብ አርሶ አደሩም በዚህ የዶሮ እርባታ ላይ እንዲሰማራና የተለያዩ ኢኮኖሚያዊ ገቢን ማመንጨት እንዲችል የራሱን ሚና እየተጫወተ ይገኛል። ታዲያ ካለው የረጅም ጊዜ እቅድ አንጻር ምን አይነት እቅዶችን አሳክቷል? እንዲሁም በቀጣይስ ምን አይነት ስራዎችን ለመስራት አቅዷል? በየአስር ቀኑ ልዩነት እስከ 3000 እስከ 3500 ጫጭቶችን እናስፈለፍላለን። እንደዛው ደግሞ በየአስር ቀን ልዩነት ወደ አርሶ አደሩ የ45 ጫጭቶችን እናሰራጫለን ማለት ነው። እና አሁን እዚህ ግቢ ውስጥ ያያያቸው የተለያዩ እድሜ ያላቸው ጫጭቶች ናቸው። በየአስር ቀን ልዩነት እድሜያቸው የተለያየ ሲሆን ክትባቶቹንም እንደዛው እየወሰዱ ለ45 ቀን ሲሆኑ በሌማት ትሩፋት የተደራጁ መንደሮች አሉ። ለነዛ ሰዎች ለአንድ ሰው 25 ዶሮችን ለአንድ መንደር 100 ሰው በመምረጥ እንደዛ ይሰጣል ማለት ነው። በተጨማሪም ደግሞ በግል መተው የሚጠይቁ የተለያዩ አርቢዎች አሉ። በክልሉ የሚገኙ ከክልሉ ውጪ ማንዳንድ ጊዜ የምንሰጥበት ሁኔታ አለ ማለት ነው። እና ሌሎች ደግሞ ዴወልዶችንም ለምሳሌ ለድሬዳዋ፣ ለአዴሌ፣ ለተለያዩ እንትኖች ዴወልድን ሰጥተን ብሪዱን እናስፋፋለን ማለት ነው። دي በተለይ ያለፈው አመት እቅድ ነበራችሁ በርካታ ዶሮ ዝርያዎችን ለማሰራጨት አቀዳችሁ ምን ያህል አሳክታችኋል? በተለይ የ2016ስ እቅዳችሁ በዘርፉ ምን አይነት እቅዶችን አቀዳችሁ? 2015 ላይ 43000 ጫጭቶችን የ45 ቀን ጫጭቶችን አሰራይተናል። 2016 50000 ጫጭቶችን የ45 ቀን ጫጭቶችን እናሰራጫለን ብለን በእቅድ ይዘናል። እስካሁን ባለው ሂደቱ 32500 የሚሆኑ የ45 ቀን ዶሮችን አሰራይተናል። ቀጣይም ያው ከቅዳችን በላይ እንሰራለን ብለን እንገምታለን። ግቢ ውስጥም አሁን ቀደም እንደተመለከተ ወደ 15000 የሚሆኑ ጫጭቶች አሉ። እና ከሌማት ትሩፋቱ ጋር ተያይዞ ከፍተኛ ፍላጎት ስላለ በክልላችን ያለውን ፍላጎትና ከክልላችን ውጪ ያሉ አጎራባች እዚሁ ምስራቅን አካባቢዎችን እንደየፍላጎታቸው የአንድ ቀን ጫጭቶችንም እያሰራጨን ነው። ወደፊትም ተጨማሪ ጫጭቶችን አስፈልፍለን እናሰራጫለን ብለን አስበናል። አሁን ለአርሶ አደሩ በጣም በቅናሽ ዋጋ ነው እያሰራጨን ያለ ነው። ለምሳሌ የ45 ቀን ሴት ዶሮችን በ100 ብር፣ ወንዶችን ደግሞ በ50 ብር ነው እያሰራጨን ያለ ነው። ስለዚህ ትልቁን ኮስት መንግስት ነው ሸፍኖ በቅናሽ ዋጋ ነው ለአርሶ አደሩ እያስተፋፈለ ያለው። ዴወልድም በ25 ብር ነው እየተሸጠ ያለው። ስለዚህ በቀላሉ በቅናሽ በሆነ ዋጋ የአካባቢው ህብረተሰብ ተጠቃሚ እየሆነ ነው እና በአቅርቦት በኩል ችግር አለ ብዬ አላስብም። ምናልባት ይህን ስራ ይበልጥ በማስፋፋት ተደራሽነታችሁን ከመጨመር አንጻር ለሌሎች አካባቢ ከከተማው አልፎ ለሌሎች አካባቢ ከማዳረስ አንጻር ምን አይነት ውጥን አላችሁ? ምን አይነት እቅድ አላችሁ? በቀጣይ የተጨማሪ ብሎኮችንና ተጨማሪ የማስፈልፈያ ማሽኖችን በመጨመር በስፋት ለመስራት እቅድ ተይዟል። ያው የተሻለ ነገር ሰርተን ለህብረተሰቡ እናቀርባለን። ለአካባቢው ሀረሪ ክልልን ሳይሆን ምስራቅን የማዳረስ እቅድ አለን ብለን እናስባለን። መርሳን ትነይ ነው አስገዘት መርሳ ተቀረጥ ቁመሰ ዲቪዲ ባብሪቪ። በዚህም በመጀመሪያ ዙር ከ4000 በላይ እንቁላሎችን እዚህ ማሽን ውስጥ አስገብተን ከዛ ውስጥም 3300 ምርትን እናገኛለን። በዚህ መልኩ ነው እንግዲህ እየሰራን ያለ ነው። Thank you.
كزيبا شاكرم ماكلو لبركاتا زيكوچم غيزيوينا قوامي يسرا دل بمفتر تلك ايكونوميوي ابركتون يابركتا يگنيال باگيبيون 34 سراتنيوچ يگنيالو 18 يا كونترا سراتنيوچ ناچو ليلاو يا قوامي سراتنيا نو لنسوم يسرا دل تفطوال بلن ناسوالا بتلي بزرفو كفتين تقدارو تيهونو نقروتشن بمك أنس يدورو رباطا انديهم دمو بكللو يميكينيو أمك يدورو حابتن كماسا الدقانسار بركاتا سراوش مسراتي كباجوال بزيهم يدورو من نواقربوت انديهم ليلوش مسل فتناوش انتشاكرو لكللو بلوم ككللو ألفو لليلوش أكابا بيوشم تدراشي هون زند كفتين سراوش مسراتي كباجوال اسكان يقدمن شكرين لم نغرغن يا اند حرر يوها اطرت منور يتواقال وها دمو تلقون بوتا يشفنال لدور ورباتانا يهنن شكر لمقرف بيرو بكفتهنيا تكرت انتن ياله نو يسرى نو لذي باجر غزي وسط شكرو يفتال بلن نحسبالن يودا فيترايچو منتن يودا فيتراي ياو كلهم مارسوا الدار كلهم يأكلوا نواري دورون عمرتو بيك اللالو يا دورو سجانا ينقل المرتن لا راسم تتكامي هونو بيك النشوة قال رتسو ما كابن بيشن بلوم دمو إكسبورت عندي أدرجو بس سافا بعلم الكون دي سارون ላችን አረር ያለውን እምቅ የዶሮ ሀብት ከግምቱስ በማስቀባት ወደ ስራ የገባው ይተቋም መዳረሻ ግቡ ዶሮ የቅንጦት ምግብ የማይሆንበትና በቀላሉ ዜጎች ዶሮዎችን ገዝተው መመገብ የሚችሉበትን ነገር በመቀየስ ረጅም ርቀት እየተጓዘ ይገኛል። ይህንን ግብና ራዩን ከማሳካት አንጻር የተጀመሩ ጅምር ስራዎች እጅግ አበረታች ቢሆኑም አሁንም ግን ቀሪ ስራ መከወን ይገባቸዋል። በመሆኑም የሚመለከተው አካልና ሌሎችም ባለርሻ አካላት ከፍተኛ ርብርብ በማድረግ እንዲሁም ትኩረት በመስጠት የተገኘውን ውጤት ይበልጥ በማሳደግ መንቀሳቀስ ይገባቸዋል። ሰላም ጤና ይስጥልን ክብራትና ክብራን እነሆ በሰዓታችን የቢዝነስ ጥንቅር መረጃዎችን ይዘን ወደ እናንተ ደርሰናል መረጃዎቹን ወደ እናንተ የማደርስላችሁ እኔ ሜሮን ጋሻው ነኝ መልካም ቆይታ ኢትዮጵያና ሩሲያ በራሳቸው ገንዘብ ለመገበያየት የሚያስችላቸውን ምክክር መጀመራቸው ተነገረ። በቅርቡ ብሪክስ የሚባለውን ስብስብ የምትቀላቀለው ኢትዮጵያና የሩሲያ ፌዴሬሽን በራሳቸው ገንዘብ ለመገበያየት የሚያስችል ምክክር መጀመራቸው ተገለጸ። የሩሲያ ፌዴሬሽን የማዕድን ሀብት ልማት ኤጀንሲ ኃላፊ ፔትሮቭ ኤቬንግ የሁለቱ ሀገሮች ብሔራዊ ባንኮች በምክክሩ መግባባት ላይ ሲደርሱ የመጨረሻ ውሳኔያቸውን ይፋ ያደርጋሉ ብለዋል። ኃላፊው አክለውም የሩሲያ ማዕከላዊ ባንክ የኢትዮጵያ ባንኮች ከሩሲያ ባንኮች ጋር የመረጃ ለው ውጥ የሚያደርጉበት ስርዓት እንደሚዘረጋ
አስተውቀዋል። የኢትዮ ሩሲያ የሚኒስተሮች ጋራ ኮሚሽንና ቢዝነስ ፎረም ከታህሳስ 9 እስከ 10 ቀን 2016 ዓ.ም ምረት ጀምሮ ለሁለት ቀናት እየተካሄደ ሲሆን የሁለቱ አገሮች የመንግስት ኃላፊዎችና የንግድ ማህበረሰቦች እየተሳተፉ ነው። እንደ አውሮፓውያኑ አቆጣጠር ከ2024 ጀምሮ በኢትዮጵያ በነዳጅ ማዕድን ፍለጋና ማውጣት ለመሰማራት ከሚመለከታቸው የሥራ ኃላፊዎች ጋር ምክክር እንደሚደረግ ሚስተር ኤቪንግ ተናግረዋል። በተመሳሳይ ኢትዮ ኢንጂነሪንግ ግሩፕ ከሩሲያው የላዳ አምራች ኩባንያ ጋር የላዳ ተሽከርካሪዎችን ኢትዮጵያ ውስጥ ለማምረት የሚያስችለውን የመጀመሪያ የፍላጎት ስምምነት መግለጫ ፊርማ ተፈራርሟል። የላዳ ኩባንያ የውጭ ገበያ ዳይሬክተርና የሽያጭና ገበያ ማፈላለግ ምክትል ዳይሬክተር ኢሊያስ አቮኖቪ ከኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ጋር ስምምነት አድርገዋል። በስምምነቱ መሰረት የላዳ ተሽከርካሪዎች የመገጣጠም ስራ በመጪዎቹ ጥቂት ወራት ለማስጀመር ቦታ መለየቱን፣ ቢያንስ ሁለት ሞዴሎችን የማምረት እቅድ እንዳለ አምባሳደር ሱሌማን ተናግረዋል። በጊዜ ሂደት ከመገጣጠም አልፎ ሙሉ በሙሉ በአገር ውስጥ ለማምረት የሚያስችል አቅም በመፍጠር ለጎረቤት አገሮችም ለመላክ ይቻላልም ብለዋል። ክብራትና ክብራን ለዛሬው የቢዝነስ ጥንቅር መረጃችን ያደረስንላችሁን ይመስል ነበር። ሳምንት በተለየ ርዕሰ ጉዳይ በሌላ የቢዝነስ ጥንቅር መረጃችን እስከምንገናኝ የሳምንቱ ሰይበለን።